የምዕራባዊ የመገናኛ መገናኛ ብዙሀን በኢትዮጵያ ላይ የበሬ ወልድ ዜናዎችን ማሰራጨት ተለምዷዊ ተግባራቸው አድርገውታል በተለይም ሲኤኒን የተባለው ግዙፉ የአሜሪካ ቴሌቪዥን ጣቢያ አዲስ አበባ ተከባለች ብሎ የለቀቀው የሐሰት ዜና በርካቶችን እያነጋግረ ነው የኦሮሚያ ሚዲያ ኔትወርክ መሰሉ ዥንብሮችን ለማጥራት ከሰሞኑ በአዲስ አበባና አዳም አካባቢ ሲዘዋወሩ የነበሩ ታዋቂ ጋዜጠኞችንና ለም አቀፍ የሚዲያ ባለሙያዎችን አነጋግሯል ከአሜሪካ ሲንሰሪ ኦሃዮ የመጣው ከፍተኛ የሚዲያ ባለሙያ ፖል አንደርሰን እንዳሉት ሰዎች ከእውነተኛ ዜና ገንዘብ መስራት ስለማይችሉ ሀሰተኛ ዜናዎች ማሰራጨትን ይመርጣሉ ብሏል እኛም በአሜሪካ መሰል ችግሮች ያጋጥሙናል በሀሰተኛ ዜና የተነሳ ሰዎች ይገደላሉ የሆነ ነገር ስትሰሙ ትንሽ ማገናዘብ ማሰላሰል ያስፈልጋል እንጂ የስንቱ ህይወት በከንቱ ያልፋል በሀሰተኛ ዜና የተነሳ ከዚህ ማን ተጠቃሚ ነው በትለኝ ሰዎች በሀሰተኛ ዜና ገንዘብ ይሰራሉ ጥሩ ዜና እኮ ገንዘብ አያስገኝም እንደ ሀሰት ዜናው ኢትዮጵያንም ተደጋግሞ የሚገጥማት የዚሁ አይነት ሁኔታ መሆኑን የተናገረው ባለሙያው ከሰሞኑ እንኳን አዲስ አበባ ጦርነት አለ ቦምብ ሊፈነዳ ነው ሲባል ነበር አሁን እዚሁ ነኝ የታለ በማለት ይጠይቃል በመጥፎ ዜናዎቹ ንግዳቸውን ይሰራሉ ጥቅማ ጥቅሞቻቸውን የሚያግበሰብሱበታል በአዲስ አበባ ጥሩ ዜና አይሰሩም እድገትና ልማቷ በዜናዎቻቸው ውስጥ የለም አንዴት ቦምብ ቢፈነዳ ግን እንደ አክሽን ፊልም አገር ይቀውጡበታል ለአፍሪቃም ሆነ ለኢትዮጵያ የመጀመሪያው ጉዞ መሆኑን የሚናገረውና ከዚያው ሴንሰሪ ኦሃዮ የሬዲዮና ቴሌቪዥን ዲዛይነር የሆነው ሬይሞንድ ኒኮሎስ በበኩሉ ስለ ኢትዮጵያ በመገናኛ ብዙን የሚወራውና እኔ ባካል ያየሁት ፍጹም የተለያየ ነው ይላል ካፌዎቹና ምግብ ቤቶቹ እንዲሁም መዝናኛ ፓርኮቹ ብዙ ዞረናል እንደሚታየው ደግሞ ሰዎች ፓርኮቹን ሞልተው እየተዝናኑ ነው ምንም የተፈጠረ ነገር የለም እኛም ነጻነት ተሰምቶን እየተዘዋወርን ነው ማንኛውም ሀገር ውስጥ ግጭት ይገጥመዋል የሚለው ደግሞ ከዩጋንዳ የመጣው ጋዜጠኛ ደነስ ዱክ ሲሆን ከአዲስ አበባ መቶ ኪሎ ሜትር ርቄ አዳማ ነው ያለሁት ሚዲያዎቹ መሬት ላይ ያለውን ሳይሆን ለሌሎች ሚዲያ ተቋማት በጥሩ ገንዘብ የሚሸጥላቸውን ዜና ይሰራሉ ብሏል አዳማ ነው ያለሁት በሚዲያዎቹ የተዘገበው ሙሉ በሙሉ መሬት ላይ ካለው እውነት የራቀ ነው ብዙዎቻችን የዓለም አቀፍ ጋዜጠኞች ወኪሎች ና የትርፍ ሰዓት ጋዜጠኞች ነን ለእነዚህ አይነቶች ጋዜጠኞች ታዲያ አሉታዊ ዜናዎች ናቸው የበለጠ ከሚዲያዎች ገንዘብ የሚያስገኙልን መሰል ችግሮች በሚያጋጥሙበት ጊዜ ታዲያ መንግስት ትክክለኛ መረጃዎችን ሳያቋርጥ ለአለም አቀፉ ማህበረሰብ ማሳወቅን መርሳት እንደሌለበትም ይመክራል ጋዜጠኛ ደኒስ ለሶስት ቀናት ኢትዮጵያ ውስጥ መቆየቱን የሚናገረው ሌላው ዩጋንዳዊ ጋዜጠኛ ዳንኤል ኡታይ እንደሚለውም በእርግጥ ሀገሪቷ በጦርነት ላይ ብትሆንም ጦርነቱ አንድ አካባቢ እንጂ እንደሚናፈሰው ሁሉ ወደ ሌላው አካባቢ ተስፋፍቶ የሚታይ ችግር የለውም ብሏል እንደሚታየኝ ምሽት ላይ ነው ብቻይን ጎዳና ላይ የምዘዋወረው ለሶስት ቀናትም እዚህ አገር ቆይቻለሁ ብዙ ሚዲያዎች የሚያወሩት ሌላ ነው እኔ በአካል ተገኝች ያየሁት ግን በተቃራኒው ነው ሰዎች የተለመደ ህይወታቸውን እየመሩ ነው በእርግጥ እንደ ማንኛውም አገር ኢትዮጵያም የውስጥ ችግር አጋጥሟታል ያ ደግሞ አንድ አካባቢ እንጂ ወደ ሌላ አገሪቱ ክፍል ተስፋፍቶ የተፈጠረ ችግር አይደለም እናም ሰዎች በአካል ተገኝተው እውነታውን መመስከ ይዘከር ይኖርባቸዋል ጋዜጠኞችና የሚዲያ ባለሙያዎቹ ታዲያ በተለይም የሀገር ውስጥ ሚዲያዎች ኢትዮጵያ ምርጥ ታሪክ ያላትና የውስጥ ችግሮቿን በራሷ ፈታ የምትቀጥል ሀገር መሆኗን ከመዘገብ አትቆጠቡ በማለት ምክራቸውን ለግሰዋል።